ሰላም ጤና ይስጥልኝ እንደምናላችሁ በእያላችሁበት ሰላማችሁ ይብዛ ዛሬም እንደሁል ጊዜው በጣም ቆንጆ ለመስራትም ቀላል የሆነ የለደት ኬክ ከነ ካፕኬኩ ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ አብራችሁን ቆዩ ወደ አሰራሩ እንሂድ መጀመሪያ የኬኩን ዱቄት ነፍቻ አዘጋጃለሁ ለኬኩ ኦል ፐርፐስ ዱቄት ነው የምጠቀመው ኬኩ ፍርፍር ብሎ ልስልስ ያለ እንዲሆን ዱቄቱን መንፋት አለብን ለኬኩና ካፕኬኩ 4 ኩባያ ዱቄት ነፍቻ አዘጋጅቻለሁ 4 እንቁላል እየሰበርኩ ደማቀላቀለበት እቃ ውስጥ አስገባለሁ እንቁላሉ ላይ 1 ኩባያ ስኳር ግማሽ ኩባያ ዘይትና አንድ የሾርባ ማንኪያ የሚሆን ቫኒላ አስገብቼ በአንድ ሚክሰር እያዋሃድኩ በደንብ አቀላቅላቸዋለሁ ወይም ስኳሩ እስኪሟሟልን ድረስ እናዋሃዳቸዋለን እንቁላሎቹ ስኳሩ ዘይቱና ቫኒላው እንደዚህ በደንብ እየተዋሃዱ ይያለ ከጎን አንድ ከግማሽ ኩባያ የሞቀ ወተት አዘጋጅቻለሁ ወተቱን አስገብቼ በደንብ አዋሃዳቸዋለሁ ሁሉንም በደንብ አዋሃጄና አቀላቅዬ አዘጋጅቻቸዋለሁ ነፍቼ አዘጋጀሁትን ዱቄት አስገባዋለሁ ዱቄቱ ላይ 2 የሻይ ማንኪያ ቤኪንግ ፓውደር አስገብቼ በአንድ ሚክሰር አሁንም አዋሃዳቸዋለሁ ታዲያ ስናዋህድ መጀመሪያ ዱቄቱ ብትን እንዳይልብን ማሽኑ ሳናስነሳ ዱቄቱን ከውህዱ ጋር በደንብ አቀላቅለን ከዛ ደግሞ ማሽኑን እናስነሳና እያዋሃድን እናቦካዋለን ሊጡን አቀላቅዬ ጨርሻለሁ በዚህ ባዘጋጀሁት ሊጥ 2 ኬክና በቀረው ሊጥ ደግሞ ካፕኬክ አብስልበታለሁ የኬክ መጋገሪያዬ 6 ኢንች ነው የማበስልበት እቃ ኬኩን እንዳይዝብኝ ዙሪያውን ዘይት ስፕሬ ነፋበታለሁ ከሊጡ 2 ኩባያ ወደ ማበስልበት እቃ ውስጥ አደርጋለሁ ለኬኮቹ 2 ኩባያ ነው ያደረኩት የሁለተኛውን ኬክ ግን ያነሰ ስለመሰለኝ ትንሽ ጨምሬበት ሁለተኛ የጋገርኩት ኬክ ትንሽ ወፈር ያለ ነው በቀረው ሊጥ ደግሞ 8 ካፕኬክ ጋግሬበታለሁ ኦቨኔን 350 ፋራናይት አድርጌ ለ10 ደቂቃ አሙቄ አዘጋጅቻለሁ የኬኩ ሊጥ አስገብቼ ተመሳሳይ 350 ፋራናይት አድርጌ ለ30 ደቂቃ አበስለዋለሁ ኬኮቹም ካፕኬኮቹም ከበሰሉ በኋላ ወዲያው በላስቲክ ጠቅልዬ በቤት ውስጥ አየር እንዲቀዘቅዙ አስቀምጫቸዋለሁ እንደዚሁ ዝም ብለን ካስቀመጥነው ድርቅ ያለ ነው የሚሆነው ልክ ከኦቨን እንደወጣ ግልብጥ አድርጋችሁ በላስቲክ እሽግ አርጋችሁ ቁጭ ካረጋችሁት ግን ኬኩ ልስልስ እንዳለ ነው የሚቀዘቅዘውና እንደዛ አርጋችሁ ሰርታችሁ ሞክሩት ታዲያ በቤት ውስጥ አየር ነው ፍሪጅ ውስጥ ከገባም ያው ትንሽ ይደርቃል ግን በቤት ውስጥ አየር ደግሞ ልስልስ እንዳለ ነው የሚቆየው ወዲያው ግን ዲኮር ማታደርጉት ከሆነ ፍሪጅ ማስገባት ትችላላችሁ እኔ ኬኩን ጧት ለጋገሬ ሙሉ ቀን ቀዝቅዞ ወደ ማታ ነው ዲኮር ያደረኩትና በነጋታው ለደቷ ነበር የኬኩን ክሬም ወደ መስራቱ ሄዳለሁ ክሬሙን በክሬም ቺዝና ጨው በሌለው ቅቤ ነው የምሰራው በማቀላቀልበት እቃ ውስጥ 226 ግራም ክሬም ቺዝ አደርጋለሁ ክሬም ቺዙን ስታዩት ትንሽ ፍርፍር ያለ ነገር ነው ከፍሪጅ ነው ቀጥታ ያወጣሁት እሱን ለማስገባት አላሰብኩም ነበር አሁን ሐሳቤን ቀይሬን ያስገባሁት እናንተ ከፍሪጅ አውጥታችሁ በቤት ውስጥ አየር ልክ ቅቤ እንደምታስቀምጡት ለአንድ ለሁለት ሰዓት አስቀምጣችሁት ስሩት 3 ኩባያ ወይም 681 ግራም ጨው የሌለው ቅቤ አስገባለሁ አንድ የሾርባ ማንኪያ የሚሆን ቫኒላና 4 ኩባያ ደቃቁን ስኳር አስገብቼ ወደ ክሬምነት እስኪቀየሩልኝ ድረስ
አዋህዳቸዋለሁ። የኬኩን ክሬም በአንድ ሚክሰርም ቢሆን መስራትም እንችላለን። እናንተ ክሬሙን በሚሰሩበት ሰዓት ክሬም ቺዙን ካልፈለጋችሁት ወይም ካላገኛችሁት በቀቤው ብቻ ጮ የሌለው ቀቤ ተጠቅማችሁ ማለት ነው ቆንጆ ክሬም ነው የሚወጣው። ደቃቁ ስኳር ዙሪያ ላይ ስለሚሆን ያልተዋሃደ ቅቤም ስለሚኖር ዙሪያው ላይ በስፓችላ ዙሪያውንና ከስር ያለውንም አገላብጠን እናዋህደዋለን። ከክሬሙ ግማሹን ቀንሽ ያነሳና የቀረው ክሬም ላይ ትንሽ የቀይ ምግብ ከለር አደርግበትና አዋህጄ ወደ ፒንክነት እንዲቀየር አደርጋለሁ። ክሬሙ ወደ ፒንክነት ተቀይሯል። በጣም ነው የሚያምረው። ፒንኩንም ክሬም በዚህ መልኩ አዘጋጅቻለሁ። ኬኩን ዲኮር ወደ ማድረጉ ሄዳለሁ። የጋገርኳቸውን ካፕኬኮችና ኬኮች እንደዚህ ጠቅልዬን ያስቀመጥኳቸው። ኬኮቹ ልስልስ ነው ያሉት እስካሁን። እንደዚሁ ዝም ብላችሁ አስቀምጣችሁ ግን ብታቀዘቅዙት ድርቅ ያለ ነው የሚሆነው። ለኬኩ ከስር ካርቶን አለኝ ለኬኩ ማስቀመጫ። የመጀመሪያውን ኬክ አስቀምጥና ከላይ ሙሉ ለሙሉ በክሬም ሸፍኗለሁ። ከዛ ሁለተኛውን አስቀምጥና ሙሉ ለሙሉ ሁለቱንም አንድ ላይ ዙሪያቸውን በክሬም ሸፍናቸዋለሁ። ኬኩን እንደዚህ ሙሉ ለሙሉ በክሬም ከሸፈነው በኋላ ትንሽ ጠንከር እንዲል ለሁለት ሰዓት የሚያህል ፍሪጅ እናስቀምጣለን። ካፕኬኮቹንም እንደምታዩት በላስቲክ ሸፍኜ ነበር ያስቀመጥኳቸው። ካፕኬኮቹም ልስልስ እንዳሉ ናቸው። ቀለል ያለ ዲኮር አደርጋቸዋለሁ። የነጩ ዲዛይን ትንሽ ስለተበላሸብኝ ከላይ ሽሬድድ ኮከናት አደርግበታለሁ። ኬኩን ከሁለት ሰዓት በኋላ ከፍሪጅ አውጥቻለሁ። ክሬሙ ጥንክር ያለ ነው የሆነው። በፒንኩ ክሬም የሮዝ ዲዛይን እየሰጠው ዲኮር አደርጋለሁ።
ኬኩ ልዩ ነው የሆነው በጣም የሚያምር ኬክ ነው የወጣው ለልጄ ሁለተኛ አመት ልደት ነው ያዘጋጀሁት ከላይ ሻማዎች አደርግበታለሁ የፖኒ ቀንድና ጆሮ ሻማና ሃፒ በርዝዴይ የሚል ሻማ ሰክቼ እኛ ጋር ሆም ማታ ነው በንጋታው ነው ልደቷን እናከብረውና ፍሪጅ ነው ማሳደረው በጣም ቆንጆ ለመስራትም በጣም ቀላል ሆነ የልደት ኬክ አሰራር ነው አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ በሌላ ቪዲዮ እስክንገናኝ ሰላም ሁኑ ቻው